የድመክልላ ቹከስል ሳመትና ከዚያም በላይ ከሆነ ኦሚክሮን የኮሮና ዲስሪ ያለጽን ህመም ሊዳርጋቸው ይችላል። ከ85% ሆስፒታል ገብተው በጽኑ ታመው የሚገኙ የ60 ዓመት ድሜና ከዚያም በላይ የሆኑት ናቸው። ስለዚህ አስፈላጊውን ጥንቃቄ መውሰድ ያስፈልጋል። ወረርሽኙ አስጊ ደረጃ ላይ ይገኛል። አፍና አፍንጫችሁን በጭንብል ማፈንና ያካራው ርቀታችሁንም ከቅርብ ቤተሰቦቻችሁ ጭምር ጠብቁ። ውጡ ተከተቡ። የአራተኛው ዙር ክትባት ለጽኑ በሽታ እንዳትዳረጉ ይከላከሉ። እባክዎ ራስዎን አላስፈላጊ አደጋ ተጋላጭ ከመሆን ይጠብቁ። በአንድ ላይ አምስተኛ ዙር ያገረሸውን እንቋቋመዋለን።